2015ም ስቲል ለኛ በጣም ቢግ ቻሌንጅ ነው። ለምን 2015 ሲጀምር ሐምሌ ላይ 100 ነጋዴ ነው በጃችን ነው። 100 ነጋዴን ከታመጣን በ2014 97 ተቋማት ላይ እያባበን ያስበዘገብናል። በጣም ሰፊ ስራ ነው የተሰራው በ2015 እንግዲህ ሐምሌ ላይ 100 የነበረ በአመቱ መጨረሻ ላይ ወደ 40 ሺህ ነጋዴ ነው። መጀመሪያ ሲጀምር መንግስት ተቋማት እንደሚደግፈ ነጋዴ እንደሚቀወሙን አርገን ነው የጀመርነው። ንግዱ ማብረሰብ አይፈልግም አይመዘገብልንም ማኑዋል ነው የለመዱት ይምል ነው። በኋላ ስራው ሲገባ ግን ሪዚስታንሱ ከመንግስት ተቋም ነው የመጣው እንጂ ነጋዴው ይልልን ያ ሚዲያ አንድ ሚዲያ ሳይሆን መንግስት ሚዲያ ሊሆን ይችላል የግል ሚዲያ ሲሆን ይችላል ኢንተርናሽናል ሚዲያ ሊሆን ይችላል whatever media ኢትዮጵያ ውስጥ ያለ ብቻ ሳይሆን ኢንተርናሽናል ሚዲያ በሙሉ ቢያንስ በ2015 ከአምስት ጊዜ በላይ ነው ያሰረጠው። አሁን ፕላን ዱሮ ፕላን ላኩልን ብለን አስተውሳለሁ እነዚህ ተቋም ሲመጣ በ2013 2014 ዳር አካባቢ ላይ 50 ሰው ግዢ ይቀዳል አቀረ 50 ተቋም ግዢ ይቀዳል ለምን ነው የሚታደገው? አሁን ግን ይሄ this is mandatory without plan no procurement first you have to plan otherwise no procurement ምንም አቤቱታ እና ተፋታኝነትን ቀጥታ አጀመርን። ይሄም ለምሳሌ አሁን ምን ነበር በፊት ይቸገረን የነበረው ጎንደር ላይ አንድ ሰው አቤቱታ ቢያቀርብ ሆፕ ነው ዲሌ ያደርጉትና ሰውየውን ለማስወጣት ከፈለጉ መጨረሻ ደቂቃ ላይ ቢሰጡት ሰውየው መጥቶ እዚህ ኮምፕሌን ለማድረግ ጊዜ ይወስዳል። አሁን እዛ ኦንላይን አይ ፌስ ዚስ ፕሮብሌም ብሎ ያመለክታል ማለት ነው። እዚሁ ያለ ኦንላይን ዶክመንት ላክልኝ ብለ ዶክመንቱን ፈትሽ መልስ ይሰጣል ማለት ነው። በጣም ፋስት ነው። በሰከንድ ደቂቃ ውስጥ ማንኛውም በየትኛውም ቦታ የተከሰተን ቅሬታ እዚህ አምጥተህ ፋይዳና ውጤቶቹ ያስገኛቸው ብሎ አንደኛው ግልጽኝነት ነው። ايه اگر لاك يارغو لمثال اكس نيبال زون يالو باجت سنتر 100 دولار بيتدو لمثال دردوا وانا استدراري يالبت غا بيتدو بتلك بانر تلطفوال بعمتو مجمرا لا يندصدق باجت مات دينغت ازاي هيدي سو قالو ني بسقر يدردوا وانا كبابين اكيد ما ني ماغو اهو كين اون ذا سيستم دردوا بلان كارغي بوالا اني بزيت دي ለያንዳንዱ አቀበለ እየተመደበሽም ባጀት ያውቃል። ምናልባት ከቋንቋ አንፃር ብዙ ሰው ያነሳል እንንተ ሚዛችሁ ቢትሩ መልካም መስለኝ ስቲል ይሄንበት ያለነው ቅድም እንዳያያችሁ በእንግሊዝኛ ነው። ለምን እንደሆነ ልክ ሲስተሙ ፋይናል ሲሆን ያው ታንክ ዩ ቱ ዘ ቴክኖሎጂ በኤአይ በመጠቀም በአንድ ጊዜ ኦሮምኛም አማርኛም ትግርኛም ስልጠኛም ዋጤቨር ማድረግ ይችላል ማለት ነው። አሁን ስዳማ ክልል ለመሄድ ለምሳሌ አንዱ ተግዳሮ ቋንቋ የነንታ ይላል። እንግዲህ እዚህ ሁሉም ክልል አማርኛን ተጠቅማለ በሌላ ቋንቋም ተጠቅማለ ይጠይቃል። አሁን ወደ ሌላ ቋንቋ አልገባንም በእንግሊዘኛ ላይ ነው ያለነው። እሱም 100% ሞስትሊ በዚህ አመት መጨረሻ በሚጀምረው አመት ስናጠናቀቅ በኤአይ ተጠቅመን በአንድ ጊዜ ሁሉንም ላንጉጅ የምናደርስበት ነው አላለው። ውድድር ጨምሯል። አሁን ቀደም ልጁ ለመናገር ሞክሯል ማክሲመም 4 የነበረ እስከ 150 ሄደበት። የፌደራል መጀመሪያ ደረጃ ፍርድ ቤት በጣም ማመሰግነው ፍርድ ቤት ነው ብቻውን አናስገባም ብለን 74 ነው በ2015 ካልገባ እኔ በማኗል ቆሞ ዳልሰራም ብሎ ገባና 13ቱን የሱቅ ቅርንጫፎች ማስገባ። አሁን ባለፈው 6ኛ ወር ላይ ነው ሲሰበሰብ በ6ኛ ወር ግልጁን በሙሉ ያመጡ ጨርሷል በሙሉ ግዢ ጨርሷል። እንደውም እሱ ምንድነው ፕሮብሌም ያቀርበው ለኛ ተቸገርኩኝ በቃ ይሄ ሲስተም አስቸግሮኝ። ምክንያቱም ዱሮ 5 ሰው ይመጣና 5 ሰው ነው ኢቫሉዌት ማረግ ቴክኒካሊ ፋይናንሻሊ 5 ሰው ነው ማለት። አሁን 150 ሲመጣ ሎብ ጨመረ ማለት ግዜ ይወስድብኛልና የምን አስተዳዳሪ ወጪዎችን ይቀንሳል። ለምሳሌ ጠቅላላ በሀገሪቷ ውስጥ ለጫረታ ስንት ወርቀት ነው የሚከሰው? ስንት ደስታ ወርቀት ነው የሚበቃው? አንድ ዓለም አቀፍ ጫረታ አሁን መዳበሪያ ለመግዛት ዓለም አቀፍ ጫረታ ነው የሚወጣው። 100 ነጋዴ ቢገዛ ስንት ደስታ ነው አንዱ ጫረታ ነው አንድ ደስታ ላይ የሚበቃው አይመስለኝም። በጣም በርቲ ነው ሲስቴሽን በጣም ሰፊ ነው። ያ ሁሉ ወረቀት ነው ገንዘብ የምታወጣው። Nowadays it is online ወደዚህ ትንሽ እናስከፍላለን ብለን እናስባለን ግን መጀመሪያ ሰው መልበር ስላለበት መንግስት ከዛ ትርፍ እንዲያገኝ ትንሽ እናስከፍላለን። አሁን ለጫረታ ሲገዙ ይከፍላሉ ድሮ አሁን እስቲል ግን ምንም ክፍያ የለው በነፃ ኦንላይን በነፃ ይመዘገባል ያያልም ነው። የህግ ተወጻምነት ኦንላይን ነው። ውድድር ሲወጣ ድሮ በተለይ ትላልቅ ጫረታ ሲሆን ሚዲያዎችን ትጠራና እየቀረጸ ነው የምትከፍተው ምን የምታደርገው ምን መጣ። አሁን ቤቱ ቁጭ ብሎ ኤቭሪ ሲቲዝን ከአሜሪካ እዚህ መምጣት አይጠበቅም። ባይዘው እዚህ ላይ ደላላ ከሰሉ ደላላ ለምንከሰም በተለይ ኢንተርናሽናል ጫረታ ሲሆን በፖስታ አምጥቶ እዚህ አስገብቶልኝ ከዚህ አውጥቶ አይቶ ወደዛ ልኮ ሞቶ እስኪመጣ ድረስ ደላላ ስራውን ይሰራ ነበር። አሁን መሃል ላይ ደላላ የለም ባለቤቱ አሜሪካ ያለው ይልቅ እዚህ ላይ አሁን ስትሮንግ ባድ የመጣው
ለምሳሌ ወርቀት ግዢ አንድ ተቋም ቢያወጣ ከኬንያ ሊወዳደር ይችላል፣ ከዱባይ ሊወዳደር ይችላል። በትሬሾልድ ወስነ ለሀገር ውስጥ ለልጭ ካላረከ በስተቀር ውድድሩ በጣም ጠንካራና የት ነገር ያለ ሰው ሊመጣ የሚችልበት እድል መኖሩን ለተጠያቂነት ለማሳል very mistake immediately on the spot no mistake in me ሌላ ምንም መለካካት አትችልም። እንደሆነ ሰነድ ባንክ ወጣ አሁን በኢጂፒ መጣለች እቺ ሰነድ ባንክ ፕሮ በጣም እየተፈተነ ነው ያለው። ምን ያደርጋሉ ከከፈቱ በኋላ አሁን አንድ ተቋም ሲመጣራም ከፍቶ ከጨረሰ በኋላ እሱ የፈለገው ሀጅ እንዲያሸንፍ ነበር። በውስን ጨረታ ነው የሄዱበት ሀጅ እንዲያሸንፍ ነው እሱ ኤክስፔክት ያደርገው። ሲመጣ ግን ዶክተር አብይ ታሸነፈ። ይሄ ሳሸንፈው ሲረዳ ምን ያደርጋሉ አንድ ወደ ኋላ መልስልን ይላሉ። ይሄ በሁለት ምክንያት አንዱ በሌብነት ይመጣል አንዱ ጄኒውን የሚመጣዋል። ጄኒውን ሆኖ ኦን ዛት ስፖርት ሲከፍቱ የሆነ ነገር በሲስተም ላይ ተፈጥሮ ይመጣዋል። በብዛት ግን ወደ ኋላ መልስልን ወደፊት ውሰድልን የሚሉ በርካታ ጥያቄዎች አሁን በአሁኑ መጨረሻ ላይ በተለይ እየመጡ ነው ያሉትና ይሄን አሁን እያጠና ነው ጄኒውን ነው። ሌላው ጊዜዎችን ያሳጥራል አዋጃችን ስላልጸደቀ እንጂ ዶሮ በአለም አቀፍ ጫራታ ከሶስት እስከ አራት ወር ምንለው በአገር አቀፍ ጫራታ ሁለት ወር ምንለው አሁን ፈስታፋ ስለሆነ very easy ያርጋል ወደ አለም እንደዳለን ማለት ነው። ለምሳሌ አለም አቀፍ ጫራታን ከአራት ወር ወደ ሁለት ወር እንደናመጣ አገር አቀፍ ጫራታን ከሁለት ወር ወደ አንድ ወር ኤፒቲ ካሽ ደግሞ ሶስት ሰዓት ላይ አውጥተ እስከ አራት ሰዓት ብቻ ተመዝገብ ብለው ሰዓት ገድበህለት በአራት ሰዓት የተመዘገበው አንደኛ እንትኑን easy ያርግላል። ይሄ አንድ ሺህ ሰው ተመዝግቦ ገና ሱን ከመትበረብር በሰዓት መገደብ ይችላል በጣም ኢዚ የሆኑ ነገሮችን የሚሉት። ሌላው ከባዱ የግል ምስጢር ነጋዴው ይረሳው ኮምፒውተሩ ለሰውየው ብቻ ነው የሚሰጠው ከተመዘገበ በኋላ ጫራታ ካስገባ በኋላ እቺ ምስጢር ቁጥር ለልጅም ለምስጢር ማትስጥ ብሎ ይሰጣው። ከ15 ቀን በኋላ ወይም ከአንድ ወር በኋላ ጫራታ ሲከፈት ትጠፋበታለች። እሷ ከጠፋች አይከፈትም። እሷ አፕሎድ አርጓርኩላ አትከፈትም። ምን አድርጎ በስከውነ መጥፋ ከመ እንዳጠፋ ካወቀ ከደገና ተመዝግቦ እንደገና አፕሎድ አድርጎ እንደገና ሌላ ጊዜ ካለው ማለት ነው ጊዜ ካለ አሁን እምነት አድሮበት ለምሳሌ አንድ ወር ቆይ ከሆነ በ3 ሳምንት በፊት ተመዝግቦ ከሆነ ቁጥሩን መጣሎ ሲያረጋግጥ እንደገና አስገብቶ እንደገና ተመዝግቦ እንደገና ማውጣት ይችላል። ዘ ላስት ሞመንት ላይ ግን ቁጥሩ የጠፋብኝ ግን ማን ያቀዳ ቁጥር ካላሱ ስለዚህ እሱን አትከፍትም የላኩት ምስጢር ቁጥራቸውን ይላኩበት ብዙዎቹ ይረሱታል። ይሄ ስርዓቱን ወደ ክልል ለማውረድ የመጀመሪያ ጀመር ነው በስዳማ ብሔራዊ ክልል ነው። አሁን ይሄ ስዳማ ብሔራዊ ክልል ላይ በአጋጣሚ ስዳማ ብሔራዊ ክልል ታሳስ ላይ ከፕላን ሚኒስተር ገቢዎች ሚኒስተር ገንዘብ ሚኒስተር እና በሁሉም ክልል ያሉ በዛ ታሳስ ያሉት 40 ምንጭ ላይ ስብሰባ አረግነና ለመጀመሪያ ጊዜ እኔ የስድስት ወር ሪፖርት እንዛሳቀር ኢሚዲየትሊ የስዳማ ፋይናንስ ቢሮ ኃላፊ ስለነበረ ይሄን ሲስተም ከዛሬ ጀምረ ለእነዚህ ጀምራለሁ አለ። ገብቶ ከፕሬዚደንቱ ጋር ተነጋግሮ ከባክብኔ አምጡ አለ። ወረድን መጀመሪያ ካቢኔን አስተማር ሲስተሙን ከዛ በኋላ ለመጀመሪያ ጊዜ እሱ ጀመረ። አሁን 9 ቢሮዎች በዚህ በስዳማ ብሔራዊ ክልል ባለፈው ሐምሌ ጀምሮ ስራ ላይ ነው ያሉት። ያንን እንግዲህ አጠናክሮ አሁን የሚቀጥለው ከዛ ቢሮዎች በመነሳት ሌሎች ቢሮዎች እዛው ስዳማ ላይ የሚቀጥሉበት ሁኔታ ነው። ከዛ የአዲስ አበባ የለም አዲስ አበባም ላይ እንደዚሁ 13 ቢሮዎችን እንደዚሁ አሰልጥነን አብቅተን አስጀመር። እነሱን ደግሞ ሰፊ ስልጠናዎችን ነው የሰጠነው ከ2-3 ይበላል። እነሱን አሰልጥነን 13 ቢሮ ኦልሬዲ ጀምረዋል ሁለት ክልል እንደማለት ነው። ከዛ ውጭ አሁን ኦን ፓይፕላይን ላይ ያሉት ኦሮሚያ ካቢኔውን አግኝተናል አተወያይተናል አሰስ አድርገናል ያላቸው ነቅም ካፓሲቲ የኮምፒውተር የሳውል የመሳሰሉትን ምቹ ሁኔታ መኖሩን ቼክ አድርገናል። ድሬን ቼክ አድርገናል። ትግራይ ላይ ቼክ አድርገናል። አማራ በዚህ በረብሻ ምክንያት አለንበትም። እነዚህን ቼክ አድርገናል። አሁን ከአመያዛ ጀምረን ባጀት ካገኘን እነሱን ያው መጀመሪያ ከአመያዛ ነው ስልጠናችን የሚጀምረው። ባይዘው ለማንኛውም ተቋም በአመቱ መጨረሻ ብር ለመብላት አይደለም። እኛ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ድረስ ስልጠናችን እናጠናቀን ከመስከረም ጀምሮ ሰው ግዢ በዛ እንደገባ ነው። ለምሳሌ ፕላኒንግ ፌዝ አሁን ግንቦት አሰልጥነው ግንቦት እና ሰኔ በደንብ ከሰለጠን በኋላ በኢጂፕ ነው የሚያጭደው ማለት ነው። ካሳላ ካላ ሰለጠንከው በምን ያቀዳል? ባጀት አመቱ ከገባ በኋላ የምታደርገው ነገር ስላለ ከመጀመሪያው የምንልበት እነዚህ ሶስቱ መስመር ላይ መኖራቸውን ማንሳት እንቻለበት ነው። ያብዛ ምናልባት እንግዲህ በቀጣይ አቅጣጫዎቻችን የሚቀሩ ነገር ቢኖር አንደኛ አሁን ሁለት ክልሎች ኦሬዲ በሙከራ ደረጃ ጀምሯል አዲስ አበባና ሲዳማ። በሚቀጥለው በ2017 ደግሞ ኦሮሚያ፣ ድሬዳዋና ትግራይን በፕላናችን ይዘናል እያልን እንደ ክልሎቹ አቅም የምንልበት ሁለተኛው ደግሞ ቅርንጫፎችን አላስገባል።
አሁን ለምሳሌ ገቢ ሚኒስተር ከሃያ በላይ ቅርንጫፍ አለው። ያም ቅርንጫፍ አልጀመረም። ማዕከላዊ ስታትስቲክስ እንደዚሁ ከሃያ በላይ ቅርንጫፍ አለው። ያም ቅርንጫፍ አልጀመረም። በሚቀጥሎ ፌዴራል ላይ 169 ካዳረስን በኋላ ቅርንጫፎችን የማስገባት ወደ ክልሎች ማራባት፣ ክልል ስንጨርስ ወደ ዞን፣ ከዞን ስንጨርስ ወደ ወረዳ እያልን ሀገሪቷን በሙሉ ሙሉ በሙሉ ከማኑዋል ግዥ የምናላቅቅበት የፊት ለፊት ወደፊት አቅጣጫችን ነው ብሎ መውሰድ ይቻላል። ዶክተር ራጃሽ መቶ ለምሳሌ የ69 ሀገራት የዚህ የኢጂፒ ሲስተም ተቆጣጣሪ ነው በዓለም ባንክ እና መቶ እዚህ ዩ አር ቨሪ ዲፍረንት ብሎ እነዚህ ሀገሮች የመጡት በሱ ኮሜንት ነው እና እነሱ ፕላኒንግን ይጨርሱና ፕላኒንግ ብቻ ይጨርሱና 169 ፌዴራል መስሪያ ቤት መጀመሪያ ፕላኒንግ ነው የሚጨርሱት። 3-4 ዓመት ይፈጃል። ከዛ ቀጥሎ ደግሞ ግዢ ትጀምራል። እሱ ብዙ ዓመት ይፈጃል። ከዛ ማጽደቁ ትጀምር ብዙ ዓመት ይፈጃል። እንዲህ እያሉ ነው ይሄዱ። በአንድ ጊዜ በሙሉ ፓኬጅ የገባው ብቸኛ ሀገር በአፍሪካ ውስጥ ይሄ ነው። ፕሮብሌም አንዱ ቅድም ያልኳቸው የሲስተም መቆራረጥ፣ ማብራት፣ ይሄ ኪ መርሳት፣ ወደኋላ መልስልኝ፣ ወደፊት አምጣልኝ፣ ሲቦላ ባት ረሳው፣ ሲቦላው ሲንግል ላይ ብቻ ሞላው፣ ሲገላው ቶታ ላይ ሞላው፣ የተለያዩ ቫቶች አይነቶችን ምናምን የሙሉ ነገሮች ነበሩ። ከዛ ውጭ የሚወገዱ ንብረት ሽያጮችን አብሮ ከግዢ ጋር ማስገድ ነበረብን። እሱን አላስገድንም፣ ለብቻውን ያደረግ ነው። ከዚህ ከሚቀጥለው ሐምሌ ጀምሮ አንዱ ስትሮንግል የምንድበት ንብረትም ኦል ንብረት ሽያጭ በሙሉ ማኑዋሊ ሰው እየጠራ ከመሄድ በስተቀር በዚሁ ሲስተም የምንሄድበትን ሁኔታ እናሳያለን።